ሰላም ሰፈሪ ነው 22 አመት ነው እዚች ቤት 8 አመት እነሱ ኩሽናነት ሆቴሉ ሲፈርስ ኩሽናው ማገልግሎት አቁሞ ነበር እዚ ወጣና እዚች ቤት 8 አመት ኖራ 8 አመት ስንት ልጆች አሉ 4 ልጆች አሉ እናቸው እዚ ነው ተወለደ 8 ስለዚህ እዚች እንት መጥቶ ገባ ማለት እንችላለን አራት ልጆች እዚህ ነው ማለት 8 አመት መቼ ነው ያወጡት መቼ ነው ከዚህ ቤት ያባረረ አሁን ሁለት ወር በቃ ሆኖ ያ ወለድ ሜዳ ላይ ተቀመጠ ሁለት ወር ምን ብለው ነው ያሰጡት ቁጥር የሌለው ቤት ነው እኔ መጀመሪያ ሰዎች ሲሰጡኝ ውል ነበር እኔ መንግስት ቤት ነውና ዝምብዬ ከመቀመጥ ህጋዊ አድርጉኝና ውል ስጡኝና እችልኝ ለምኝታ አስተምብር ጠይቄ እንኳን ጣራውን ማስተካከልዬ የሆነ ነገር እንኳን ልረፍበትና የመንግስት ቤት ነው ህገወጥ ተቀምጣል እንዳልባል ህጋዊ አድርጉኝ ውል ጠይቄ ውል አንሰጥም ቁጥር የሌላት ቤት ውል አንሰጥም ማለት ከዛ እኔን እንዴት ነው ታዲያ ነው የሚቀመጠው ማረፍ የሚችለው ስላቸው በቃ የሚመለምኑ ሰዎች መጥተው ህጋዊ ያደርጉሃል እነሱን ጠብቃቸው ባለበት ከዛ ባልታሰበ ሰዓት መጥቶ እቃና ወጣ የመንግስት ቤት ነው እንዴት አንተ ውል ሳይኖር እንዴት ትቀመጣለህ ሳብራ ገብተህ እንዴት ትኖራለህ ውል እኮ ጠይቃለህ ህጋዊ አድርጉን ብዬ ጠይቄያለሁ ተቀመጥ ባለህበት ተቀመጥና የሚመለምሉ ሰዎች ይመጣሉ ይዛኔ ነው መመልከቻ የሚቀበሉ እና እኔን መለሱ ከዛ የሆነን 3 ወር ምናምን ከቆየሁ በኋላ ሌላ ሰው በቃ ውጣ ለሌላ ሰው ተሰጥቷል እዚህ ኢትዮጵያ አይደለም ወይ እኔ ሁሉ መጀመሪያ የወደቅኩባትን ኩሽናውን አመዱን አንስቼ ያለፍኩባትም እኔ ነው ለእኔ ነው የሚገባ ምንም የለኝም ደግሞ እርዳታም ይገባኛል መንግስት ሊረዳኝ ይገባል የተሻለ ቢኖር የተሻለ እንደውም ጠይቄያለሁ ግራ ሲገባኝ እና አማራጭ ሳጣ ነው እዚህ ያረፍኩት እና ለምን እኔ ህጋዊ አታደርግ ሌላ ሰው ህጋዊ ሆኖ የተቀመጠ ሰው አለ ለሱ ነው የሚሰጠው ውጣ ለበለዚያ እቃንም አታገኘውም ጭነን እንወስደዋለን መሄድበት የለ መንግስት የፈለገው የሚገባውን ያደርገኝ እኔ እጅ ሰጥቻለሁ አሁን ይሄ ቤት ለሌላ ሰው ተሰጥቷል ለሌላ ሰው ተሰጥቷል አሁን ከዛ በሌላ መስፈርት ማለት ነው በምን መስፈርት ብዬ ጠይቃለሁ እኔ ውል ጠይቄ አልነበረም ወይ እርዱኝ ተባበሩኝ መንግስት ይርዳኝ ችግሬን ይረዳኝ መንግስት ብዬ አልነበረም ወይ በምንድን ነው ለሌላ ሰው አሁን የሌላ ሰው የሚመጣው ውል አለው ወይ ተሰጥቷል አሁን እንዴት እኔ አልነበርኩም ወይ መጀመሪያ የጠየቁ እኔ ኢትዮጵያ አይደለሁም ወይ ምን ጥፋት አለብኝ እኔ ከመጠየቅ ውጪ ምንድን ጠይቄያለሁ እኔ ለኔ ቁጥርና ውል የማይሰጠኝ ለሌላ ሰው በምን ምክንያት ነው ውልና ቁጥር ተሰጥቶት ውል ተሰጥቶት እንዴት ነው መገባው ሌላ ሰው እየስጠይቃቸው ኛ ይሄን ይድና ሌላ ቦታ ሌላ አካል ጠይቅ እናንተ ናችሁ እኮ እያስወጣችሁኝ ያላችሁ ከዛ ቀይና ወጡና እዚህ ጋር አንድ ወር በዝናብ ለልጆቼ ሽንት ነው ያለችውና
ማከራያት ጋዜጣው ነው ከዚህ ጋር ስስ ብሎ ተበላሽ እሱንም ሴትዮዋ ልትገባ ነው አታነሳ ምን ያወስለን እናቀርብ ብሎ ውስጥዋት እንዳለ ተራርጎ ማለት አሁን ድረስ ተጠያቂ ናቸው እናንተም አንድ ቀን ባይነስ ታይቱልኝ ይሄን ያለች ብትተውቃ ጥኑ ሁሉ ሰምን እንደማደርግላችሁ አላት ሴትዮዋ አልገባችበትም ማነች ወልት ሴትዮዋ ስሟን እኔ አላቀም ስሟን እንኳን ነገሩኝ ስላቸው ቀበሌ ውስጥ ነበር መስራው ብሏል አልነገሩኝም ስሟን እስከዛ ላይ ቀበሌ ውስጥ መትሰራ ሰው ነች ቀበሌ ውስጥ ሰራለች ዲጂቷ በፊት ሰራለች ታቃታለ ቀበሌ ውስጥ ነው ቆየች ልጅ ቀበሌ ውስጥ አው እዚ ወረዳ 8 ውስጥ ተሰራ ለበረ ቆይታለች አራት ቤት አምስት ቤት ካማረታት በኋላ እቺኛዋን ታቃለ አይን ሁሉም ጆፌ ትለውባታል ከዛ መጡ ምናምን እኛ በወቅቱ ነበርን ማለት ነው እኔ እንደውም ተይጄጃለሁ ኩሪስታሊያ ማለት ሰው ልታነሳሳ ነው ምናምን ትብይ ከዛ እንዴ አነ ማነሳሳት የለም ብሎ የወረዳ 3 ምርመራች ተላላፊ አስወጣኝ ነው ምንም አላደረገም ብሎ ማለት ነው እኔ ራሱ ይዞኝ ሄዶ ነበር እና የሚሰራው በቃ እዚህ ወረዳ 8 ቀበሌ የሚሰሩት የመጨረሻ ሌላ በቃ ሌላ ፕሮግራም ይዞ ነው የራሳቸው ኔትወርክ አላቸው አስቸጋሪዎች ናቸው በጣም ግፍ ነው የሚሰሩት እግዚአብሔር ነው እኔ አላቆም እዚህ ነው ማቆም ወርቷል ልጅ ወይ በትውዞ ወይ በድጋፍ አይደል እንደ ኢትዮጵያዊነት ግን ያሳዝናል ገብቷል እንደኛው ጥላውን የሚባለው አብሶ ከራሱን እንደ መንግስት ነው ይደብራል አነጋገሩ ሁሉ ማለት ነው ጭረው በሰይዱ ንብረቱን እንግዲህ በጣም አይደብርም እንግዲህ የራሱን ንብረት ቀውል እቺ ልጅ ተዋለች ገብቷል እንደዚህ እንደዚህ ሲያደርጉ እግዚአብሔርን ያዝኛል በእውነት ግፍ ነው እኔ ካማኔ ነው እዚህ ጎረቤት ነው እሱ የዚህ ሰፈር ሰው ሶስት ፖሊስ ይወስዳል እኔም ጋር ያው ትንሽ እንደይካበያ ሆነ እነሱ ከት እንደይፈጠ መስሎኝ እዛ ቆይኝና አቃይ ከዛ ሲላቆኝና ሲላቆኝ ማን እንደሰደም ማለት ባለቤት እጇን እንዲጠምዝ ነው ማለት ነው ጫካው ቢሆን ጫካው እንደዛላት ድረስ ማለት ነው አይኗ ውስጥ ሁሉ እየወጣት ነው ሲያየና እኔ ታሰበኝ አሳይተኛል ሲደማት አይኗን ሁሉ ተወቅቶ ደም ለብሶ አይኗ ይሄ ሁሉ በደል ፈጽሞባት ተወሰደ ከሷም ተወሰደና ወሰዷትና ሰንደብቦ ካሁን ወሰለት እንደተሰደ ማለት ነው እስከዛሬ ድረስ ማለት ነው ማለት ነው የተንደሰራት ማለት ነው እና እኔ ራስ ገባኝ ወደ ሚዲያ ነው ያገረ ኢትዮጵያ ህዝብ ይወቀው ብዬ ወደ ሚዲያ ነው የወጣሁት ምንም ማንም እንደዚህ ዞር ብሎ የማይነና ልጆቼ ከሞት አድን ብዬ አልቅሼ ማለት ነው ህዝቡ ሁሉ ከኔ ጋር አልቅሶ ማለት ነው እንዳይጠጋኝና እንደው አንድ ሰው ሐሳቡ እንኳን እንዳይሰጥ እንደ በቃ ሌላ ነፍስ ገዳይ ያን አይደለ ወይ አምሳው ይሁን ተቀበሉ ለማያዝ የህግ አካል የሚባሉ ሰዎች ደንቦች ፖሊሶች የቀበሌ ነው ወረዳ አስተዳደሮች ብቻ ከቦል እሷን እንደራስ ይከተባት እስቲ ንገሪኝ ቁጣውስ ምን እንደሆነሽ እኔ መዛሳት ካሽናውት ምናምን ምን ዛውት ኮምፖዚ ጋር ካምራው ነበር ከዛ ሞስቲበት የለም ልጆቼም ሞስቲያቸው ቦታ የለም እኔ እንደምታይም ምስኪን ደሃ ነኝ ምንም ነገር የለኝም እና ቤት ቢኖርኝ እስከዛ ለደሳውጣችሁ እንደጣላችሁኝ ተከራይቼ ምኖር ነበር የሆነ ነገር በጄ ቢኖርኝ ምንም የለኝም ይሄን በቋሚነት አርጉኝና ለመንግስቱ ንክፈልኔ ለኔ ስጡኝ ከኔ ያሳልፋችሁ አትስጡ አልኳቸው ስላቸው ምንም ምን ሰጥሽ ነገር የለም ላንቺ አንሰጥሽም ላንቺ ስለዚህ እሱንም አፍነው ይዘው ሄዱ ምንም እንዳይናገር እኔም ደግሞ ፖሊስ እንደዚህ እጄን አጠማዙ እስከዛሬ ድረስ አልደረቀም እጄን እንትን አላለም ቦታውን እንደዚህ ጥምዝዝ አርጎ ይዞኝ እዛ ስር ካቶኝ አፋፊ በዚህ በመዳፍ እንደዚህ እንትን ሲመታኝ እንዲህ አጥርሴን አይኔን እንደዚህ አርጎ እንደዚህ ሲያደርግ ምን አድርጌ ነው ወንጀል አልሰራውም ይሄ ኢትዮጵያዊነቴ ነው በኢትዮጵያ ምን እንትን ነው የለመንኳችሁ እንጂ ምን አድርጌ ነው እንደዚህ የምታሰቃየኝ ለቀቀን ቢየ ፖሊሱን ተሰለው አለቅሽምና ሻፈርት ብለብሎ እንደዚህ ግሬስር ከእግሩ ሰከቶኝ እኔን ይዞ ይመታኛል እቃዬን ጫኑ ልጆቼን ያለቀሱ እዛች ጋር ሰው እንዳይመጣልኝ ዞር በል ወደዛ መንገድ የለም በዚህም በኩል መንገድ የለም ዞር በል ለብቻሽ ነዚች ጋር ቆመሽ መምታት ያለብን እኔ አንቺ አርፈሽ ቁጭ በይዚች ጋር በህጋዊ መንገድ ትጠይቂያለሽ ሌላ ጊዜ እንደማንኛውም ሰው ተይዘሽ ተጠይቀሽ ይሰጥሻል ቤቱ ሌላ ቤት ይሰጥሻል ገና እበዚህ ወረሽኝ በሽታ ልጆች ይያሉኝ አራት ልጆች የት ልውሰዳቸው አሁን ሁለቱ በቃ የበሽታ ሲመጣ ሁለቱን ወንድሜ ጋር ነው ክፍታ ገለ ያራፋቸው ሁለቱ በነፍስ ስለማያውቁ እኔ ጋር ነው ያሉት እና እነዚህ ልጆች ያያችሁ
የት ልውደቅ? እባካችሁ ተውኝ፣ አትምታኝ፣ ተውኝ። አንለቅሽም፣ አፈሽ እዚህ ጋር ቁጭ በይ። በቃ እንደማን የዛሬ 4 ዓመት 5 ዓመት ቤት ተፈልጎ ይሰጥሻል። እንደማንኛውም ደሃ ተመዝግበሽ እኔ የምስኪንነቴን አይተው ድህነቴን አይተው የሰው ኩሽና ነው አንስተው የሰጡኝ። በኩሽና ይሄ አውጥታችሁ ለምንድን ነው እንደዚህ የምታደርጉ? እኔ ቋመድ አፍሼ ቤቱን ጠርጌ ይኸው እንደምታዩት ቤቱን ጠርጌ በወገቤ ተሸክሜ አውጥቼ ቆሻሻ ላይ ጥዬ ለዚህ ዝም ብዬ እንደዚህ አርጥፌ የምተኛው ሽንት ቤት በር ላይ ነው የምተኛው። ይህ ሌላ ፈልጋችሁ ስጡን ብዬ አይደለም እዚህ ጋር ያለው ያ ያገኘው ሰዎች አሳዝኛቸው የሰጡኝ ቤት እባካቸው አትሰዱ። ምንም የምታውቂ ነገር እንደውም አትሰሪ እዚህ ጋር ማትሰሪም ብሎ ቃይን እንዳለ አውጥተው ዳይሉ ማንም አመናለ ይኸው እሱ ልጅ አሁን ኧረ ተዋት ስልት ዓመት የምናውቃት ናት እቺ ልጅ ተዋት ብሎ እንኳን ሲል ከእሱ ጋር አንድ ላይ ለምን ትናገራለህ ብለው ወስዶ አሰሩ። እዚህ ሰፈር አንድ ሰው ተናግሮልኝ ለእኔ አናገረኝ። ግፍ ስትሰሩ ትንሽ ለይናት ፈጣሪ ናትፈሩ ብሎ ስለተናገረ ብቻ ከኔ ጋር ስር ወንድሞቼ ብለ ስናገር ማንም መናገር አይችልም። እሱ ሸፍጣችሁን ስለሚያውቅ አልመጣም አለ። አንዱ በረከት የሚባል ማለት ነው፣ ጥሩ ሰው አለ፣ ኮሚኒቲ ነው፣ እኔ መጠቀሚያ ያልሆንም ብሎ ሲደውልበት አልመጣም አለ። ኮሚኒቲ ኃላፊ ነው እዚህ ማለት ነው። እና የሚሰራውን ልጅቷ እንደገና እዛ ጋር የሚሰራውን ጋዜጣ የለም እዚህ እንዳሰሪ አንሺ ምናምን አለች። ከዛ ስትበጣትን ጥላውን የሚባለው አንሺ ምናምን ሲላት በረከት የሚባለው እንደዚህ ያታርጋል። እሷም ዜጋ እሱም ዜጋ ሚሉት በረከት የሚሉት ኮሚኒቲ በዚህ አጋጣሚ ያው ጥሩ ስራ መሳት ብዙ አለ ሰው ኮሚኒቲ ያለ ሰው በተጨማሪ አሁን ሴት ያመጧት ሴት ያራሱ ቁልፍ የሰጧት ሴት ያ እዚህ ጋር ሰርተሻት በይ፣ ይሄን ጋዜጣ ሽጦሻት በይ። ተሰሚነት ያለኝ እኔ ነው፣ ብር ካለ በሰማይ መንገድ አለ። ስለዚህ አንቺም ሌላ ቦታ ሄደሽ ፈልገሽ ሌላ ቦታ ሄደሽ አንቺ ምን እንትን የምንልሽ ነገር የለም። አመጣጣ ዞር በይልኝ ከዚህ ጋር ካጠገብ ሌላ ነገር ፈርጆን የልባቸውን ካደረሱ በኋላ በተጨማሪ ውንጀለኛ ለማድረግ ጥረት አርጓል። እንዳትናገሪ እያታለሁ ምንም ይበልሽ፣ ከዚህ በፊት ካሳለፍ ነው የበለጠ በደል አይመጣም። ምን የሚናገሩ ተናግሮ ይላል። እንዳትናገሪ እኔም ዝም ብዬ ማለት ሲረግጧት፣ የፈጣሪ ምስክሬ ነው፣ እግሯ እንዲጨፍልቋት ከተናገረች ጸብ እንፍጠርና ሌላ ጭራሽ እዚህ ሰፈር እነሱም ያው የራሳቸውን ሪጎራ ለማስተካከል ነው። እሱ ችግር የለውም፣ እሱ ከፈጣሪ ያገኛሉ። ግን ህግ የህግ አካል እንዴት ነው ሰው እንዴት ነው እነዚህ ዱዳ ህፃናቶች? እኔ ወንጀለኛ ቢሆን መንግስት እነዚህን አቅፎ አያሳድጋቸው? የነገ ኢትዮጵያ አይደለም እነዚህ ዱዳ። ግን እሱ የሚለው እኮ ሁለት ወሬ ነው ከወጣው አይደለም። የአዋጁ ጊዜ እኮ ነው። ይኸውልህ አዋጁ እያለ ማለት ነው እኛ እያየን ነው ሲወሰድበት፣ እቃውን ሲያስወጡ እኔ አታውጣው፣ እቃውን አታውጣው፣ አዋጁ አይፈቅድልም አልኩት። እኔ ባልኩት ቤት ኖሮ ራሱ ቤቱ ራሱ አያዘኩትም ነው ዝጋ ጭው እያልኩት ነበር። አዋጁ አይበቃም። አዋጁ በኋላ ነው ይሄ የሆነው። አዋጁ ያለ ከአዋጁ ከገባ አንተ እኮ ምልህ ምን አልከኝ ቅድም፣ እዚህ ላይ በጣም ግልጽ የሆነ ነገር መኖር አለበት። አይ እኔ ስለማስታውስ ነው አዋጁ ይኸውልህ የወጣው ቀኑንም ስለማስታውስ ነው። አዋጁ ልክ የታወጀ ሰዓት ላይ ማለት ነው ከቤት እንዳትወጡ ተከራይንም ጭምር ነው ያስጠነቀቀው አዋጁ። በባለቤት አዋጁ በኋላ ነው አሁን አስተጋስተን እዚህ ውስጥ ተኛሉ እኛ ነው ይሄው የሚያድረው ለሊቱ ሙሉ እዚህ አስፋልት ላይ ነው። ለመንግስት ይሄን ምን አይነት አረመኔነት ነው? ሩዋንዳ ነው ሰው ለሰው ልጅ ምግብ እያመጣ እያቀበለ ይሰጣል አይደል? ታዲያ ለምንድን ነው ኢንጂነር ታከለው ምግብና ዘይት ለሰው የሚያቀብለው? እነዚህ ከቤት እያወጣ እነሱ ምንድን ናቸው? እነዚህ የደሃ ደሃ ምንድን ነው? ታከለውማ እየዞረ ፕሬዚዳንቷ እዚህ እሳት አደጋጋ እየመጣች ለእስላሞች ለምኖች መፍጠሪያ ብለው ከብት እየገዙ ይሰጣሉ። ይሄን ደግሞ ከቤት ውጣና አስፋልት ላይ ከነ ልጆች በረንዳተኛ ነው የሚሉት። ትንሽ ብለ ምንድን ነው ይሄ? ኢትዮጵያ አይደለም እንዴ? ዜጋ አይደለም? ልጆች የሉትም? ይኸው እቺ ልጅ የለችም እቺ። እሺ ይሄን በረንዳ ላይ መጣል ምን ማለት ነው? ና ይሄ የእኛ ሀገር መዲና አይደለ እንዴ? ዋና ከተማ ይባላል ወይ? ይህን ሽንት ቤት ይሁት፣ እዚህ ሽንት ቤት ላይ ነው የሚኖሩ። ያው ይሁት አስቲከኛ ለላውጥ ነው። እኔ የተሻለም ነገር እኮ አልፈለኩኝ። በዚሁ ህዝቡንም ያቀኛል፣ ቤት ሁሉም ያቀኛል። ይሰፋል። አዲስ ከተማ ባጠቃላይ ልጆች ያቀፈል ከመጥበት ሲለ ስላቸው ነው። በዚህ አትቀመጪ አንቺ ማነሽና ነው እዚች ጋር የምትቀመጪ? ሲዲዮ ምን ይደረግ
እስከ ዛሬ ድረስ ልጆቼን ሁሉ ብርድ የመታቸው ኢትዮጵያ ሆኜ እነዚህ ልጆቼን የመታቸው ብርድ በስቃይ በራብ የተቸገሩ ልጆቼን ሰርቼ ማመን ህዝቡን አሁን ልጆቼን አምጥቶ ልብስም ያለብሳቸው ያላቸው ልብስ ወስደውብኝ ምሰራበትን ዕቃ እንዳለ ይዘውብኝ ሄደ። ልጆች የሚያበላቸው ነገር አጥቼ ከሰው ነው መምጥቶ ያበላቸው። መቀየሪያ ልብስ እኮ የላቸው የለበሱት ልብስ ላያቸው ላይ ተበታትሶ ይህ በጣም ያሳዝን ነገር። የሰፈሩ ሰው ነው ልጆች የናምጥቶ የሚያለብሳቸው የሚበሉት ነገር የሚያበላቸው የሰፈሩ ሰርቼ መብላት እየቻልኩ እዚህ ቦታ አትሰሪም አንቺ ኢትዮጵያዊ አይደለሽም ብሎ ቀይን እንዳለበት ነው ሁሉም እየሰራ አንቺ አትሰሪም ብሎ እንዳለ ጋር እዚህ መሸጣቸው ሁላ በታት ነው በታት ነው። እዚህ አንቺ በምንድን ነው የገባሽ? እኔ ድህነቴን አይተው ነው የሰጡኝ ሰዎቹ። ማድቤት ነው የሰጡኝ ሰዎች። እኔ አሁን በሳቱ እዚህ ጋር ነበርኩ። አፍነው ፖሊሶቹ ማለት ነው ኃይል ያስፈልገናል ብሎ ሌላ የሆነ ግርንግድ ነገር ፖሊስ አምጥተው ይኸው ያለው ጉልበት ተጠቅሞ እጇን ጠምዝዞ አስቀምጦ አፏ እንደዚህ እያዘ በዛውም አይኗ እንደዚህ በሁለት ጣት እንደዚህ አይኗ ስንት ቀን ድረስ አሟት ስንት ቀን ድረስ አሟት አይኗ እንደዚህ አይኑ እንጂ አፈንና ዝም እያለ አይኗ እንደዚህ በጣቱ እየልጅ እያለ እኔ በሳቱ ስለነበርኩ አይኔ ያየሁት ነገር እኛ እንዳንቀርብ ዞር በሉ ብለው እያስፈራሩ ፖሊሶች ራሳቸው እየተናገሩ ምን አይነት ህግ ምን አይነት ሀገር ላይ ነው ያለ እንደዚህ እያደረጓት እንደዚህ እሱ ባለቤቷ እንዳይናገር ወስደው አሰቡት። እሷን እዚህ ጋር አምጥተው ሽንት ቤት ላይ አስፋል መጨረሻ ሽንት ቤት ይዘው መጥተው የአንቺን ድምፅ ማንም ይሰማሽ ማንም እኛ የውልሽ ምንም ብቲ ምንም ብጩሂ አልሰማሽም በቃ የአንቺ ነገር አብቅቶልሻል። እኛ በላይ ምንም ህግ የለም ውጪ ብለንሻል ውጪ በቃ ምንም ታመጪው ነገር የለም እያሉ እሳቱ የኔ ያየው ባይን ያየው ነው ነገር ሴትዮዋ ሊያሳስቷት እኔ አሁን እኛ በጣም ያሳዝን ነገር ነው የሰማነው በተለይ በዚህ ባስቸኳይ ጊዜ አዎ በጣም ከብዳ እንኳን ባስቸኳይ ጊዜ ዋጅ አይደለም ከዛም ውጭ ይመፈጸማል ድብደባው በቤት ቆጠራቸው ሳይሆን መደብደባቸው ራሱን ልብ ይሰብራል። ይህንን ለመቅረፍ ነው እኛ እየታገልን ያለነው። ለማንኛውም አሁን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ጋር እንሄድና አብረናቸው ሄደን በዚህ ሰዓት ይሄ መፈጸሙ ትክክል አለመሆኑን ገልጸን ቤታችሁ እንድትመለሱ ጥረት እናደርጋለን። ሌላ ከዚህ ውጭ ምንም እንላችሁ ነገር የለምናዟቸው እሺ። እስከ ጀግና ነ መቤቴን ማለት ጥሩ ሰው ነው። እውነቴን ነው የምልህ፣ ከሌላው ፖለቲከኛ ይሻላል። ሌላው ፖለቲከኛ ኮሮና ሲይዘው አንተን አይዘህ እመቤትህ፣ ሌላው ይያዛል የእጁን ያገኘዋል። አሁን ይገባን ኮራንት። አንተ ግን ኢትዮጵያዊነት አለ አታደለ፣ ኦሮሞ አማራ ምናምን አትልም። ፌር ፍርድ ስለምፈርድ እግዚአብሔር ደግሞ እውነተኛ ሰው ስለሆንክ ነው። ገብቶሃል? ምናወራ ወጣቱ እዚህ ጋር ወይ አዲስ ከተማ ክፍለ ከተማ ተዘንግቷል። ህዝቡ በሌላም ነገር ልትረዳው ይገባል። ገብቶሃል? ወጣቱ ማንም አዲስ ከተማ በማንኛውም ነገር ድጋፍም እየተደረገለታል። አዲስ ከተማ በአይነ ቁራኛ እየታየ ገብቷል አይደል? ይሄን ነገር ደግሞ አንተ ለኦሮሞ ለአማራ ለሁሉም የቆምክ እንደሆንክ ስለምናውቅ እውነቴን ነው የምልህ። አሁን ከነ ጀዋር ትሻላል በኦሮሞነት፣ እኔም ኦሮሞ ነው ልንገርህ። ገብቷል? ስለዚህ በጣም ስለምትሻል ጥሩ አስተሳሰብ ስላለ ነው የምናወራው። ገብቷል? እውነቴን ነው እግዚአብሔር ምስክሬ። ወጣቱ እስቲ ጎብኙ በእናትህ። በስራ ተራ አስከባሪዎች ይኸውልህ 27 ዓመት ሙሉ ከወያኔ እኩል እየሰሩ ነው። ገብቷል? ተራ አስከባሪ ህገ መንግስቱ ሁለት ዓመት ሰርተህ ውጣ ነው የሚለው ህገ መንግስት ተብሶ ግን 27 ዓመት ሙሉ እየሰሩት ገብቷል። እስኪ 27 ዓመት ሙሉ ተራ አስከባሪ እየሰራ የስፍር ወጣት ሲያወራ ብልጽግና ፓርቲ የተባለ ድሮ ከወያኔ ጋር አብሮ ሲሰሩ የነበሩ ካድሮች ማሊያ ቀይሮ አሁን ደግሞ እየተጫወቱ ነው ብልጽግና ነበሩ። አሁን እኮ ብልጽግናውና እውነተኛው ልናውቀው አልቻለም። ገብቶሃል? ማሊያ ቀይረው 30 ሺህ ብርና 40 ሺህ ብር ይኸውልህ እዚህ ጋር ብትሄድ የፈረሰበትን ቤት ላሳይ። አሁን ይኸው የዛሬ ሰማ ሂድና ባፈረሱበት ከአሜሪካ ነው የመጣው ልጅ ከአንተ ጋር ሁሉ ተገናኝ ፎቶ ልትለው ትችላል። ቴዲ ይባላል። አንተ አሜሪካ ይልክሳል እኔ ፎቶ ላይ ስላየ ገብቷል። ከአሜሪካ መጥቶ ቤቱን ሰራው ማለት ነው። ቤቱን መጥቶ 160 ሺህ ብር ያወጡበትን ቤት ይኸውልህ አፈረሱ። መተት አይሆን ይኸው እዚህ ጋር ስሉም እናያዋለን። አሁን እነዚህ የምናያዘው እና አሁን እንዳልከው መጠቅ ይኸው እሷ አሁን መራት ሁለተኛ ይጠቀማል አሜሪካ ሄጂ ለይሳቱን ሰባት ላይ ሰው ሲሞት እዚህ ላይ እየጠቆሙ በየቀበሌው ምርጫ እነሱ አሁንም እነሱ ናቸው።
ይገርማው እኛ ደግሞ እኔ ጫካ ቢኖር አሁን አንደኛ ጫካ ገቢ ነኝ ድንገር ግልጽ ወይ ጥይት ነው የሚመጣ ይመናል ግን አያስፈልግም ጫካ ሲፈታሰም በመርጫ ካዳችን እናሸንፋለን በመርጫ 97 ብላይ በነገራችን ላይ በመርጫ መፍትሄ ያመጣው ተደራጅተ ለይነ ነው የሚሰማ የለም ሰሚ ከሌለ ጫካ ነው ግን አይ መፍትሄ አለ መፍትሄ የመርጫ ጊዜ ይችላል ታሪካለ ይሄ መስተዳድር ተሰናብተው ሌላ መስተዳድር ነው ተፈልገ ያን እናረጋለን በመርጫ ካዳችን ብቻ ነው እንደራጃን ሳንደራጁ አሁን አዲስ ከተማ Thank you.